ሰላም እንደናችሁ አፕሊኬሽኑ እንግዲህ እዚህ ላይ ፕሌይ ስቶር ውስጥ ታገኙታላችሁ ፕሌይ ስቶር ውስጥ ዳውንሎድ ታደርጉታላችሁ እኔ ኦልሬዲ ዳውንሎድ ስለረኩት ከዛ ስትከፍቱት እንደዚህ መጣላችኋል ሳይን አፕ ብላችሁ ወይ በፌስቡክ ወይም በጂሜል ተገባላችሁ ማለት ነው ኮድ ይጠይቃችኋል ኢንቪቴሽን ኮድ እዚህ ላይ አስቀምጣችሁት እዚህ ይሄንን ኮድ አስገባላችሁ ይሄን ካስገባችሁ በኋላ በቃ ጨርሳችኋል ሶስት ለጓደኛችሁ ስትገብዙ እንደዚህ 1000 ኮይን ሰጣችኋል ማለት ነው ኢንቪቴሽን ኮድ ስትጋብዙ ለጓደኛችሁ ሼር ስታደርጉ ስለዚህ ወደ ስራው እንሄዳለን ማለት ነው ቀጥታ ይሄ ነው እንግዲህ የአፕሊኬሽኑ ስም ይሄ ነው ኦኬ ናይፍ ይባላል የአፕሊኬሽኑ ስም ስለዚህ ምንድነው የምታደርጉት እዚህ ላይ ተጫወታላችሁ ማለት ነው ከዚህ እንደምታዩት ይሄንን ይሄው ናይፍ ጎ ይባላል የአፕሊኬሽኑ ስም እዚህ ላይ እንደምታዩት ማለት ነው ናይፍ ጎ እንደዚህ ይመጣላችኋል ይሄንን በቃ ካትካት በማድረግ እንደዚህ የተጫወታችሁ ማለት ነው ጨዋታው እንደዚህ ነው የምትጫወቱት ሁላችሁ እንደዚህ ያደርጋችሁ ኦኬ እንደዚህ ያደረጋችሁ ጨዋታውን ተጫውቱታላችሁ ጌም ነው ኦልሬዲ አሁን እንደዚህ ሰጠኝ ማለት ነው ይሄንን በአምስት ጥፍ ላባዛልህ ያለኝ ነው ስለዚህ ይሄንን ጌት ምትለው ስነኩት የሆነ ማስተዋቂያ አለች ያቺን ታያዋላችሁ ከዛ ይሄንን 92ን በአምስት ያባዛላችኋል ማለት ነው እንደምታዩት ይቻውን ማስተዋቂያ ናት እነሱም ያገኙት ከዚህ ከማስተዋቂያ ነው ማለት ነው የሚያገኙት ማለት ትርፋቸው የነሱ ይሄ ነው ስለዚህ ይቺን ማስተዋቂያ 2 3 ሰከንድ ታያላችሁ ላይ ተዘጉታላችሁ እንደዚህ ስትዘጉት ተመልሳችሁ ትሉ ይውላችሁ እንደዚህ ይሰጣችኋል ማለት ነው ይሄንን እጥፍ አድርጎ ያው አሁን ሰጣኝ ማለት ነው እንደምታዩት አሁንም እንደዚህ ያደርጋችሁ ይሄንን እንደዚህ ያደርጋችሁ ተጫውታላችሁ ያው ያው እንደዚህ ያደርጋችሁ ያው አጫውቱ እንደዚህ ነው ስለዚህ ኮይን ይሰጣችኋል ማለት ነው ሚኒመም ማውጣት የምትችሉት $3 ነው $3 ሶ አሁን ይሄንን በ6 ላባዛላችሁ ያለኝ ነው አይ አልፈልግም ካላችሁ 642ቱን እንትን ማለት ይችላልላችሁ ካንስል ማለት ይችላልላችሁ ግን ጌት ብላችሁ ማስተዋቂያውን አይታችሁ በ6 ቢያባዛላችሁ ለእናንተ እኔ ሪኮመንድ አደርጋችኋለሁ ማለት እጥፍ ታገኙታላችሁ በ6 ይሄን 642ቱን በ6 እጥፍ አድርጎ አባስቶ ይሰጣችኋል ማለት ነው ስለዚህ አጫውቱ እንደዚህ ነው አሁን ይሄ ማስተዋቂያ ነው እንደምታዩት ይችን ማስተዋቂያ ታያላችሁ ከዛ ተዘጉታላችሁ ተመልሳችሁ ትሄዱ ለምን መሰላችሁ እነሱ ከዚህ አፕሊኬሽን በማስተዋቂያ ነው የሚያገኙት ስለዚህ አይው አሁን ሰጥቶኛል በ6 አባሱ ማለት ነው አሁን ደግሞ እንደዚህ ብለው ስለዚህ ጌማችሁን እየተጫወታችሁ ገንዘባችሁን እየሰራችሁ በቀላሉ ብራችሁን መሰብሰብ ትችላላችሁ ማለት ነው በጣም ሲምፕል ነው ሌላኛው እዚህ ላይ ስፓይን ማድረግ ነው እዚህ ላይ ስፓይን በዚህ በቀያ ከፈኩባት ስፓይን በማድረግ መስራት ይችላልላችሁ ኦፈሮችም አሉ ታች ዝቅ ብሎ እንደምታዩት ኦፈር ሚላለ በሱም መስራት ይችላልላችሁ ማለት ነው እንደምታዩት እዚህ ላይ ስታርት ብዬ ይሄንን ተሽከርክሮ የሆነ ቦታ ላይ ያርፍና ይሰጠኛል ማለት ነው አዩ ይሄም እንደዛው ማስተዋቂያ አለው ያቺ ማስተዋቂያውን አይታረጋላችሁ ተወሰነች 2 ሰከንድ ወይ 3 ሰከንድ ማክሲማም እንደዛ ቢሆን ነው ታያላችሁ እንደዚህ ታዩና መጨረሻ ተዘጉታላችሁ ላይ ያለች ስለዚህ አጫውቱ በጣም ሲምፕል ነው ጋይስ እንግዲህ ሌላው ቀድም እንደነገርኳችሁ ኮድ የእናንተን ኮድ ኢንቪቴሽን ኮድ የራሳችሁ ይሰጣችኋል ያንን ኮድ ለጓደኞቻችሁ ሼር ስታደርጉ አላይ ኢንቫይት ኮድ ምትላለች እዚህ በኋላ ሳያያችኋለሁ እሷን ኮድ ለጓደኞቻችሁ ሼር ስታደርጉ በተለያዩ በሶሻል ሚዲያ በዋትስአፕ በቴሌግራም ሼር ስታደርጉ 1000 ይሰጣችኋል በእናንተ ኮድ አንድ ሰው ሲገባ ማለት ነው እናንተም ከታች ማስቀመጥኩላችሁ ዲስክሪፕሽን ስር ማስቀምጫላችኋለሁ በዚያ መግባት ይችላልላችሁ ስክሪን ላይ ቀድም መግቢያው ላይ አስቀምጫለሁ እዛ ላይ ፖዝ አርጋችሁ በማስተዋቻ ጽፋችሁ ማስገባት ይችላልላችሁ ማለት ነው እዚ ላይ ኢንቫይት ኮድ ምታላችሁ እዛ ላይ እሷን ነክታችሁ ኮዳችሁን ማግኘት ይችላልላችሁ እነዚህ ኦፈሮች ናቸው እነዚህ ኦፈሮችንም በኦፈር መሰራት ይችላልላችሁ
ስለዚህ አሰራሩ እንደዚህ ነው። ሌላኛው ለማውጣት ዊዝድሮ ለማድረግ እዚህ ላይ ሾፕ ምትላለች፣ እሷን ሾፕ ምትለዋል። አንዴ ነካ በማድረግ እዚህ ላይ የአገር ስም አለ፣ ይህንን ብራዚል የሚል አለ፣ ይህንን ዩናይትድ ስቴትስ ታደርጉታላችሁ። ክሊክ አድርጋችሁ የሀገሩን ስም ትቀይሩታላችሁ። ማውጣት ስትፈልጉ $3 ስትደርሱ ወይም ደግሞ 105,000 ኮይን ላይ ስትደርሱ ነው ማውጣት የምትችሉት። ይህንን በአንድ ቀን በሁለት ቀን ትሞሉታላችሁ ማለት፣ ምክንያቱም በጥፍጥፍ እያደረጋችሁ በስድስት በሰባት እያባዛስን የሚሰጣችሁ ቀላል ነው። ስለዚህ እንደዚህ አድርጋችሁ ታች እንደምታዩት ዩናይትድ ስቴትስ የሚላለ እሷን ትቀይሩትና 105,000 ኮይን ከደረሳችሁ በኋላ $3 ነው ማለት ነው ታወጡታላችሁ። ይኸው 105,000 እንደምታዩት ኮይኑ ይሄ ነው። በዶላር $3 ነው ማውጣት የምትችሉት በፓይፓል ነው። ፓይፓል ደግሞ ቨሪፊኬሽን የሆነ ፓይፓል እንዴት ክሬት ማድረግ እንደምችል ኢትዮጵያ ውስጥ እኔ የለቀቁት ቪዲዮ አለ ከዛሬ በፊት። ያላያችሁ ካላችሁ ያንን ዲስክሪፕሽን ስር ቪዲዮን አስቀምጥላችኋለሁ ሊንኩን፣ በዚያ መግባት ትችላላችሁ ማለት ነው። ማለት ክሬት ማድረግ ትችላላችሁ የፓይፓል ማለት ነው። ከሌላችሁ አብዛኞቻችሁ ላይኖራችሁ ይችላል። $5 ለማውጣት በ175,000 ኮይን መድረስ አለባችሁ ማለት ነው እንደምታዩት። ሌላኛው በአማዞንም ማውጣት ይቻላል። በአማዞን እና በፓይፓል ነው ላይ ዊዝሮ ማድረግ የሚቻለው ማለት ነው። ይህንን እኔ ልሙላና ይህንን ቀጣይ እንዴት ዊዝድሮ ማድረግ እንደምንችል ቪዲዮን አሳያችኋለሁ ማለት ነው። ስለዚህ አሰራሩ ይህንን ይመስላል። ሳብስክራይብ ካላረጋችሁ ሳብስክራይብ በማድረግ ሼር በማድረግ ላይክ በማድረግ ለሌሎችም ይህንን እንዲሰሩበት አድርጓቸው። ስለተከታተላችሁን አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። ቻው።